አሁን ሙስሊሙ የተሰቃየ መስጊድ እየፈረሰ ቤቱ ላይ ቁጭ ብሎ መሳቅ ምን ያደርግለታል እንዴ? ሁሉም እኮ ለየሃይማኖቱ እምነታ የእምነት ቤት አለው እኮ ኢትዮጵያ ውስጥ። ነገ ቢያፈርስበት የሃይማኖት የሌለው መንግስት የኢትዮጵያ ህብረተሰብ በሁሉም ባንድ ላይ ወጥቶ ይሄን ተስፋፊ መንግስት ቢቃወምና ተቃውሞ ሰልፍ ወጥቶ ቢቃወመው እኔ ይሄን መንግስት ስንጣሉ ለቆ የሚወርድ ይመስለኛል። ምክንያቱም ሁሌም በደል እየፈጸመ ያለው ህዝብ ላይ ነው እንዴ? ህዝብ እኮ እንዴ እየተሰቃየ እንዴት ነው ሀገር የሚቀጥለው? እንዴት ነው ስንጣሉ የሚቀጥለው ይሰው? ስለዚህ የኢትዮጵያ ማህበረሰብ ይሄን ነገር ባንድ ላይ ተነስተታችሁ ልታወግዙ ይገባል፣ ልትጮ ይገባል። ዛሬ ችግር የለው ሙስሊም ተሰቃይቷል፣ ወንድሞቻችን ሞተዋል፣ መስጊድ ፈርሷል። ነገስ እናንተ ላይ ላለመድረስ ምን ዋስትና አላችሁ? ደግፋችሁ ነው ያላችሁት ይህን መንግስት። ስለዚህ መሐመድ ከድር እኔ በፖለቲካ ዙሪያ እናንተ በሀሳባች በሀሳብ ዙሪያ ልንለያይ እንችላለን፣ ግን በእምነት ጉዳይ ያገባኛል ያገባሃል። ይሄ ያንተም የኔም ጉዳይ ነው። በዲናችን ድርድር አናውቅም። ከዚህ በፊት ደግሞ ሲሰርቡ የነበሩት ልጆች ዛሬ እውነት ተናግረሃል፣ እውነት ነው እያሉህ ነው። የተሰደበ ሰው የለም። በዚሁ ቀጥልበት። እኛን የሚጎዳንን ነገር ሳይሆን የሚጠቅመንን ነገር አብረን ብንሰራ ሙስሊሙ ኡማው ተባብሮ በአንድ ላይ ተደማምጦ የሚበጀንን የሚጠቅመንን ብንከተል የሞቱት ወንድሞቻችንም ችግር የለው፣ እነሱንም ነፍሳቸውን አላህ ጀነት ያርጋቸው። ዛሬም ሞተዋል እየተባለ ነው። በቂ ኢንፎርሜሽን ባይኖረኝም፣ ስለዚህ አንድ ላይ መስራት ይኖርብናል። እንዲህ አርብ አርብ ጠብቀው እኮ ነው የሚገሉት። ሸገር ላይ ህዝብ ይሞታል፣ ሸገር ላይ መስጊድ ይፈርሳል፣ አንዋር መስጂድ ላይ ደግሞ ህዝብ ይሞታል። ሆን ብሎ የሚሰራ ነገር እኮ ነው። ስለዚህ ህዝቡ መንቃት አለበት። ሙስሊም ክርስቲያኑም ኢትዮጵያ ውስጥ ባለጌ መንግስት ነው እየመራ ያለው ይህ ነገር፣ ተቃውሙት። እኛው ትላንትም ከትላንትም ወደ እየጮ ነው ያለ ነው። ኪያ የሚለው ነገር ካለ እስቲ በል ሚዩት ላድርግልህ። ኪያ ከማለት በፊት አንድ ወንድማችን ማሜ ጥያቄ ያለኝ፣ በራስህ አንደበት እኔ ሙስሊም አይደለውም ስትል ሰምቼ ነበረ፣ ዛሬ ደግሞ ወላይ ስትል ሰማው። ወንድሜ በነገራችን ላይ ያንን አሁንም እልልሃለሁ ከፈለክ፣ ብዙ ሙስሊሞች ሙስሊሙን የሚፈልጉትን ነገር ካልተናገረ ሙስሊም አይደለህም ይሉታል፣ ያሰቃዩታል፣ በጣም ከመንገድ ያስወጡታል። እኔ አላህ ነው የሚያውቀው እኔ ያለሁበትን። እሱ የፈለገው ሙስሊም አይደለሁም ትቼዋለሁ እንድል ከፈለገ ፈልጎ ያንን ሲያደርግ ስለኖረ አይደለሁም ብየዋለሁ። ባልሆን እንኳን ኢስላም የአባቴ ነው፣ የእናቴ ነው፣ የአያቴ ነው፣ የቅድመ አያቶቼ ነው። እኔ ባልሆን እንኳን ማለት ነው። አሁንም እኔ እንደዚህ ይሄ እንደ ቲክቶክ ላይ እንዳለው አይነት ሙስሊም መሆን አልፈልግም። እሱ ነው የሚያውቀው። ፈሽፋሻ ግድያን ሲደግፍ እንደኖረው እና ዛሬ ያንን ግድያ የደገፈውን ስናስታውሰው ስምህን ቀይር፣ ሃይማኖትን፣ ብሔሬን አሰደብክ ምናምን የሚለው አይነት ሙስሊም መሆን አልፈልግም። እሱን ጥያቄ የተመለሰልህ ይመስለኛል። ኪያ ቀጥል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ አይነት ሰው ኢሞሽናላቱን እምነት እነሱ አይሰጡም። ማሜ ከዚህም በፊትም በጣም ብዙ ጊዜ ስትቃወም አውቃለሁ። ሙስሊም የተናቀው ዛሬ አይደለም፣ ትላንት ትግራይ ላይ መስጊድ ሲደፈር፣ ትግራይ ላይ ያ ነገር ሲሆን የህዝበ ሙስሊም ወጥቶ ይብቃል ሊገባ ነበረ። ትላንት ብዙ ቦታ ላይ የወሎ ሙስሊሞች ያ ሁሉ ጥቃት ሲደርስባቸው ህዝበ ሙስሊሙ በቃል ሊገባ ነበር። ዛሬም ኦሮሚያ ክልል ውስጥ ሸገር በምትባል ከተማ ውስጥ ይሄ ነገር ሲሆን ትላንት ኦሮሞ ወይ ደግሞ ኦሮሞ አካባቢ ኦሮሞ ውስጥ ያለው ሙስሊም በቃ ቢል ኖሮ ሌላውም ሙስሊም ይህንን ተቃውሞ እንትን ይላል ማለት ነው። አሁን ላይ እየሆነው ያለው ነገር መስጊድ ላይ ብቻ አይደለም፣ ህዝበ ሙስሊሙ ላይ በሙሉ ሙስሊምን ማህደየት በቃ የሆነ በኢኮኖሚ በጣም እንዲያንስ እንዲወርድ ሁሉ እየተደረገ ነው ያለው። አሁን ለምሳሌ ሀረር አካባቢ ካየ ብዙ ጊዜ ጫቱን ነግዶ እንዳይበላ ወይ ደግሞ በጫቱ መጥቶበት ኢኮኖሚውን የማውረድ ነገር ታያለ። ባሌ ውስጥ አርሲ ውስጥ ስታይ ስንዴን እንኳን እንግዲህ አብዛኛው ህዝብ ሙስሊም ነው፣ ዘርቶ አጭዶ ምን ብሎ ልክ ስንዴው ሲደርስ 4000 የገባውን 5000 የገባውን ስንዴ በግድ 3000 እንዲሸጡለት እና በ3000 እሱ ወደ ሌላ አገር የመላክ ስትራቴጂን ታያለህ ማለት ነው። ዛሬ አልፎ ይሄ ሁሉ መስጊድ
ሲፈርስ ህዝበ ሙስሊሙ ወይ ደግሞ ኦሮሚያ ክልል ያለው ሙስሊም ወጥቶ ሲቃወም አማራ ክልል ያለው ሙስሊም እንዳያግዘው ሁሉ እየተሰሩ ያሉትን ነገሮች ታያለ። ልክ የሆነ ነገር ስትል አማራ አካባቢ ያለው ሙስሊም ወይ ፋኖ ነው ወይ የሆነ ነገር ነው፣ እኛን ሊያፈርሱ ነው እንደዚህ የሚመጡት፣ እኛን እንደዚህ ሊያደርጉ ነው የሚመጡት። ገባህ? እንደዚህ አይነት ስትራቴጂዎችን እያረገ ህዝበ ሙስሊሙን መከፋፈል፣ ሙስሊሙን ብቻ ለብቻ እያረገ ሙስሊሙን ማጥፋት፣ እንደዚህ አይነት ስትራቴጂ ላይ ነው አንተ ትላንት ሲጮህ የነበረው። ለዚህ ነው ብዬ ነው የማምነው እኔ። ትላንት ትግራይ ላይ ያ ነገር ሲሆን፣ አክሱም ላይ ያ ነገር ሲሆን፣ ትላንት እኛ ብንጮው ኖሮ ዛሬ ይሄ ሁሉ አይደርስብንም ነበረ። ገባህ? ትላንት አንተን ህዝብ እንደ አንድ ሰው የምችለውን ነገር ስጮው ነበረ ህዝበ ሙስሊሙ። ዛሬም ይሄ ነገር ይቀጥላል። ሁሉም ኢትዮጵያ ውስጥ ያለ ሙስሊም በሙሉ ላኢላህ ኢለላህ አሸሀዱ አነ ሙሐመድ ረሱሉላህ አንድ ያደረገን ሙስሊሞች በሙሉ ከየቦታው መነሳት አለብን፣ መጮ አለብን። ዛሬ ኦሮሚያ ውስጥ ነው፣ ነገ ሱማሌ ይገባል፣ ተነጎዲያ አፋር ይገባል፣ ተነገዲያ ስልጤ ውስጥ ይገባል። መስጊድ ደግሞ የሰው አይደለም፣ የአላህ ቤት ነው። የትም ቦታ መስጊድ ሲነካ ያገባናል። የፈለገ ዱርዬ ሊሆን ይችላል፣ ምን ሊሆን ይችላል። ግን ደግሞ በጣም የሚያስከፋ ወይ ደግሞ አሳዛኝ ነገር ነው እየሆነ ያለው። ስለዚህ ሁሉም ህዝበ ሙስሊም ይህንን ነገር አውቆ ሁሉም መቃወም አለበት ነው ብለው። እንግዲህ ከተሳሳትኩኝ ይቀርበሉኝ። ይሄንን ነው ሀሳቤ። ኪያ ልክ ነህ። አሁን እየተፈጠረ ያለው ነገር የትላንትናው ተቀጽያ ነው። በነገራችን ላይ ይሄ ጉዳይ የፍትህ ጉዳይ፣ ፍትህ ሲጓደል የመታገል ጉዳይ ለሃይማኖተኞች አሁን ለሙስሊሙ ብቻ የሚተው አይደለም። ዳሩ ማዕከል ይሆናል ሲባል እኮ ዛሬ ዳሩ ምናልባት ሙስሊሙ ነው። ሙስሊሙ እየተቀጠቀጠ ነው። ዝምታ በራሱ ድጋፍ ነው። ክርስቲያኑ ካልታገለ መታገሉን ቀርቶ ዝም ካለ ዝምታው በራሱ ድጋፍ እንደ ድጋፍ ነው የሚቆጥረው መንግስት። ለመንግስት ደግሞ ድጋፍ ነው። ነገ ደግሞ የእሱ ተራ ነው። ሁሉም ተራውን እየጠበቀ ከሚሞት ቢያንስ ቢያንስ ገዳዩን መንግስት በጋራ ቆሞ መግደል እንደማይችል ማሳየት አለበት። በጋራ ቆመ ከተቆጣው እኮ አይደለም ያቆማል፣ ይፈራል እኮ እንዴ። አሁን ይሄ መንግስት አውቋል። ትላንት ወደ ትግራይ ሲቶክስ አጨብጭበናል። አሁን ዛሬ ሙስሊሙን መስጅድ ሲያፈርስ የሚያጨበጭብ አለ። ወለጋን ሲቀጠቅጥ አጨብጫቢ ሞልቷል። አየ ያውቃል። አንዱን ሲያጠቃ አንዱ ሊያጨበጭብለት እንደሚችል ያውቃል። ስለሚያውቅም ነው የሚቀጠቅጥ። አሁን መቀጥቀጥ አይቻልም ብሎ ሁሉም እንደ ሙስሊም ብቻ አይደለም እንደ ኢትዮጵያዊ በጋራ ቆሞ ቀጥቃጮችን መቀጥቀጥ ነውር ነው ብሎ ካልቆመ በስተቀር በየተራ ሁሉም ይቀጠቀጣል። ሁሉም ማን ጠብቋል? እስቲ አሁን ዛሬ የሚያለቅስ ኪያል አላህ ብለ ጠብቃችኋል? እዚህ ውስጥ ያላችሁ ሰዎች እንዳለ አብይ ይዞርብናል፣ የደም እንባ ያስነባናል ብላችሁ ትላንት አስባችሁ ታውቃላችሁ? አታውቁም። እርግጠኛ ነኝ አታውቁም። ብታውቁማ አትደግፉትም ነበር። ብታውቁማ ቢያንስ ዝምታ በራሱ ድጋፍ ነው ተብሏል። አልደገፍንም ካልኩ እንኳን ዝም ብለሃል። በአይን ከሚታየው ድጋፍ ባሻገር ዝም ብለሃል። ያ ነገር ግን ወደ አንተ ይመጣል የሚል ግምት ስላልነበረህ ነው። አሁን ለሌሎች ይህንን ማነሳው፣ ሌሎችም ዝም ያላችሁ እኔ ጋር አልደረሰም ያላችሁ ወላሂ ይደርሳል። የዛሬ አልቃሽ አብዛኛው አሁን የሚያለቅስ በቲክቶክ በመስጂድ ፕሮፋይል አድርጎ ምናምን የሚያለቅሰው አብዛኛው ወላሂ በአብይ አህመድ ሙዚቃ ሲጨፍር የነበረ ነው። የአብይን ፎቶ አድርጎ ሲጨፍር የነበረ ነው። በቲክቶክ በጣም መከራችንን ሲያሳየን የነበረ ነው። አሁን ምርጥ አልቃሻ ይሆን አልጠበቀም ነበር። አብይ እኮ ክህደትን ከትልቁ ነው የጀመረው። ሙርተድ እኮ ነው አብይ። ከትልቁ ጀምሮታል እኮ ከጀመረው ከዛ ከትልቁ ክህደት በኋላ ያሉ ክህደቶች ተራ ናቸው። ኦሮሞን መካዱ፣ ሙስሊሙን መካዱ፣ ኦርቶዶክሱን መካዱ፣ ተጋሩን መካዱ እሱ ተራ ነው። ትልቁን ነገር ክዷል። ትልቁን ነገር ክዶ ሙርተድ ሆኗል። ያ ሰው ለየትኛውም ኃይል ወዳጅ ሊሆን እንደማይችል አላህ በከበረ ቃሉ ነግሮ ያላህን ቃል እንኳን መስማት አልቻለም። ሙርተዶች አደገኞች እንደሆኑ አላህን ይነገራል። አስሉ ክርስቲያኖች እንደሚሻሉ እኔ አይደለም አላህ ነው የነገረ። ሙርተዶች አደገ መወገድ አለባቸው ነው። በአጠቃላይ አጣቶት የሄደው ነገር ካሌለ እውቀት ካሌለ እውቀት ትሰጠዋለህ። በገንዘብ ምክንያት ከሆነ ገንዘቡ ትሰጠዋለህ። እውቀት አጥቶ ከሆነ እውቀት ትሰጠዋለህ። ሁሉን ነገር አውቆ ከጠመመ ግን ሙርተድ ነው፣ መወገድ አለበት ነው። መወገድ አለበትን የተባለም ሰፖርት ስታደርግ ከረም። ከኛ ብቻ አይደለም ከፈጣሪ ጋር እኮ ነው የተጣላ። ይኸው ፈጣሪ ደግሞ እጁን እጄን እየሰጠ ስለዚህ አሁኑ መታገል ነው ብዬ የማምነው እኔ።
ሁሉም ዳሩ ማዕከል እንደሚሆን በማወቅ ዳር ነኝ ብለህ ቁጭ አትበል፣ ወይ ማዕከል ነኝ ብለህ ቁጭ አትበል። ዳር ያለው እሳት ወደ ማዕከል ይገባል። እና ሌሎቻችሁ ማሳብ ካላችሁ ኪንግ ቀጥል። ጨርሰዋል። ያው 2 ዓመት እኮ ነው የቀረው ለአብይ መንግስት አይደል? ይመርጠዋል ይህ ህዝብ። ወላሂ ታያለህ። ህዝቡ የሚመርጠው እንዴት እንደሆነ ታውቃለህ ማሚ? የህዝቡን አሁን ምርጫ ሲቃረብ ይሄ መንግስት ወይ 4 5 መስጊዶችን ይገነባል። ይመርጠዋል። ህዝቡ ውስጥ አይገነባም፣ ይመርጠዋል። እሱ ብቻ እኮ አይደለም፣ ምርጫ ሰዓት ላይ የሚደረገውን እናውቃለን። አሁን ግን የህዝቡን አቴንሽን ለመሳብ 1 2 3 5 መስጊድ ካቆመ በኋላ ይሄ ሙሉ በሙሉ ህዝቡ እንደሚመርጠው እርግጠኛ ነው። ገብቷል ብለዋል እኮ አብይ ራሱ በተከበረ የሰላሳ ዓመት ፕሮግራም አውጥቶ እኮ እየሄደ እኮ ነው ማሜ። የሰላሳ ዓመት እቅድ አውጥቶ እየሄደ ያለ መንግስት በሰላማዊ ሁኔታ ይወርዳል ብሎ ማሰብ በጣም ከባዱ ነገር ነው። በጣም ከባዱና ከዚህ በኋላ ይሄ መንግስት እንደዚህ አድርገን ጥለ ነው ምናምን። እሱ ብቻ እኮ አይደለም ወንድሞቼ፣ ህዝብ ሙሉ በሙሉ የእኛ ሀገር ምርጫ ስሪላንካ ቤተ መንግስቱ ለምን አይቆጣጠሩት? ምን ሊያመጣ ነው? ቅድም እያልኩ ያለሁት እኮ ይሄንን ነው። ይህንን ደግሞ የአዲስ አበባ ህዝብ ብቻ አይደለም የሚያደርገው፣ መላ ሀገሪቱ መናጥ እኮ ነው። መላ ሀገሪቱን ትንጣት አለ። እያጋጫ